እንደ ሀገር እንድንኖር በሚደከምበት በአሁኑ ሰዓት የግል እምነታችሁን ለማሳደግ በሚል ብቻ በሌላው ላይ የምታደርጉት ጥላቻ ንግግር ሀገር ያፈርሳል። በክርስቶስ የምታምኑ ክርስቶስ እርስ በርስ እንድንጋደል ያስተማረበት ቦታና ጊዜ የለምና እውነት የሱ ተከታይ ከሆናችሁ ይህንን አቁማችሁ እንደ ሰው የምንኖርባት ሀገር እንድትሆን ወደ ልቦናችሁ እንድትመለሱ ጥሪ አቀርባለሁ። ኢትዮጵያ በዘመኗ በታሪኳ ብዙ ፈተና ገጥሟታል። ፈተናውን በልጆቿ ኃይል በእግዚአብሔር እርዳታ አልፋዋለች። ዛሬም ልጆቿ ከተደማመጥ ከተነጋገርን ከሰከን እናልፈዋለን። ስለዚህ ልባችንን ቅን አድርገን አምላካችንን እየለመን በኢትዮጵያዊነት አብረን መኖር እንድንችል የሚያስችለንን ትግል ለመጀመር በጋራ እንንቀሳቀስ። ኢትዮጵያን ህዝቧን እግዚአብሔር ይባርክ። አመሰግናለሁ። ሰላም ጤና ይስጥልኝ። ወድና የተከበራችሁ የቻናሌ ቤተሰቦች በእያላችሁበት የዓለም ዳርቻ የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንግዲህ ሰሞኑን ያለንበት ውርጅብኝ የታወቀ ነው። ሁላችንም እናውቃለን ሀገራችን ችግር ላይ ናት። ከባድ የሚባል ችግር ላይ ነው ያለነው ማለት ነው። እና አገኘሁት ማንንም ስለኔ ከዚህ በኋላ እንደማይጨነቅ ስለተረዳሁ ሰላም አግኝቻለሁ። ሆኖም ግን ዛሬ በኢትዮጵያ መሰረት በሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ መንግስትና ዶክተር አብይ የወሰዱት አቋም ሁለቱን ነጥዬ የተናገርኩበት ምክንያት መንግስት የሚለው የመንግስት ጥበቃ፣ የመንግስት ወታደር፣ የመንግስት አልቃ ገብነት በይፋ ይታያል። ይህንኑ ራሳቸው ጠቅላይ ሚኒስትሩ ወጥተው ሁለት ሲኖዶስ እንዳለ አድርገው በቋንቋ የመዘመር ያለመዘመር አድርገው ያልተባለውን እንደተባለ አድርገው እንደ አንድ ተከራካሪ ሆነው በመምጣታቸው የእሳቸውም አቋም ግልጽ ስለሆነ ለሁለቱ ነው ጥሪ። ስለዚህ በተለያየ ምክንያት ላለፈው 40 ዓመት ብሔርተኝነትም በኢትዮጵያ መሬት ያስያዘው ኃይል ሌላ ቢሆንም ትለውጡታላችሁ በሚል ሁላችንም በተለይ ዶክተር አብይ ግሮስር ድረስ ወደድኩት። እኔ ለኢትዮጵያ እኛ እንለው የነበረውን ስላሉንና የመገዳደል አዙሪት ቆሞ በርቅ በይቅርታ ወደፊት እንራመዳለን ሲሉን ይሄን ነው የምንፈልገው በሚል ነው። ባለፈው የሶ የስልጣን ዘመን ትናንት እናሰፋ ማሩ ሲገደሉ ይወጣን በእያንዳንዱ ነብስ ላይ እንጮህ ነበር። ዛሬ በመቶ ስታረጉት ሞትን አለማመዳችሁ። በወር በ15 ቀን ሰዎች ሲታረዱ በዚህ ላይ ተነስተው የሚሰጡት አስተያየት ደግሞ እልህ ያዘውት ይመስላል። እልህ ከማን ጋር ነው? አክብሮ አጨብጭቦ ከኔ በፊት ለርሶ ያለ ህዝብ ምን አደረገ? ምን ባደረገ ህዝብ እንደገና እንዲህ አይነት ስብራት ከርሶ እንዴት ይመጣል? አለ ከማ ጋር ለምን? በነገራችን ላይ ይሄ ለውጥ እንዲመጣ በዘመናት የተገፋ መስዋዕትነት፣ በብዙ ሰዎች መስዋዕትነት የመጣ ለውጥ እንጂ እንደተባለው የጥቂት ቡድኖች ከኢህአዴግ ውስጥ ወጣችሁ ያመጣችሁት አይደለም። ብዙ ሰዎች ህይወት መስዋዕትነት ከፍለውበታል። ከዛም በኋላ ደምቢዶሎ እናቷ ልጇ ሬሳ ላይ የተቀመጠችው እናት ጎንደር ኮሎኔል ደመቀ ሊይዙ በሄዱ ወታደሮች ምት ህዝቡ አመጹ ሲቀጣጥል ከውጭ ኢትዮጵያዊ በአንድ ልብ በአንድ መንፈስ ተነስቶ ለውጡን ሲጠይቅ ከውስጥ መጣችሁ። ስለዚህ ለውጥ በለውጥ የታደል ነው ከእናንተ የተሰጠን ሳይሆን ታግለን መስዋዕትነት ከፍለን ያመጣ ነው ለውጥ ነው። ለዚህ ደግሞ ምስጋና ሰጥተን አክብረን አድርጎ የተባለው ሁሉ ለማድረግ ስንወስን እልህ ከኢትዮጵያ ህዝብ ጋር በእውነት ተገቢ ነው? ስለዚህ ባጭሩ የዛሬ መልእክቴ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ለማፍረስ የሄዳችሁበት መንገድ አያዋጣም። እርቅና ሰላም ሁሉም ኢትዮጵያ ይፈልጋል። እርቅና ሰላም ዶክተር አብይ እርቅና ሰላም
هجي كبر يتلهيو ناتشو يه بيت كريستيانوا هج سيتاس اندمري هج ماس طبق سيجباوت يوصلوا تاقوام جن يليلت كبيت كريستيانوا هج يتصرر سلونا شماغلي كملاكيلك اند سلطنا مري يهزب على فينت اندالبس مري كاسبو يكرتا طيقو بيت كريستيانوان هنيتاو ودا نبربت ودا بر تيكريستيانوا غودا براسو اندتفتا ادل مسطاتن بليلا بكل جن منالبات منالبات سلطان مطفو سلونا بحزب الله يالوت سميت تقيرو كونه مايت يميچلوت 60 مليون يمايانس اهون لغزيو داتاو بجي سلليله بغمت نو مناغرو مليون اسفلغم 100 شي اثيوبياوي لوط مامطات يچلال سلازي سايرفت سايرفت ليلا غزي هيدو بيت كريستيان اباتوش غا غراچون سمو فكر انداسايوت زاريم هيدو غلبتاچون سمو يقرتا طيقو ايهن نغر مفتيه اند ياقومولت ميادرغو دمو بيت كريستيان يراسوان حق براسوان دتفصم مفقرن وتادروچو بيي بيت كريستيانو يهدو يميادرغوتن اند ياسقومو ادرا ادرا لالو በተረፈ ኢትዮጵያን ወገኖቼ በርተኝነት በኢትዮጵያ ውስጥ ያመጣውን አይታችሁታል መልክቴ ለመላው ኢትዮጵያዊ ነው ህዋት የሚባለው ቡድን በበርተኝነት ተደራጅቶ በበርተኝነት አድጎ በበርተኝነት ያመጣውን መዘዝና መከራ ባይናችን አይተናል በርተኝነት መጨረሻው ይሄ ነው ስለዚህ ከዚህ ካልወጣን አደጋለ ይሄንን 30 አመት ስናገር ነበር ይሄ ህገ መንግስት በብሔር ያደረጀን ህገ መንግስት ካልተቀየረ ኢትዮጵያን ይዟት ይጣፋል ስንል ሁላችንም እንጣፋለን ማለት ነው ብዙ ስለሆን በጣም ጥቂት ስለሆን ምናምን አይደለም ይሄ ህገ መንግስት የመጥፊያችን ምልክት ነው አሁንኑ አስቸኳይ መንግስት እንደሌሎቹ ፕሮጀክቶቹ እዚህ ላይ ትኩረት ሰጥቶ ለውጥ የሚመጣበት መንገድ እንዲያመቻች ኢትዮጵያንም በብሔርተኝነት የትም ልንደርስ አንችልም አንደኛው ችግር በሁለቱ በብሔርም በኢትዮጵያም ይያሉ መጫወት ነው አንዱ አደጋ ግልጽ አርገን ከዛ መንፈሱስ ካልወጣን በቀር እኔ በየሳምንቱ በሚመጣ አደጋ ሁሉ ጊዜ ያለቀስ ልንቀጥል አንችልም ይቀጥላል ምናልባት አንድ ሳምንት 15 ቀን ግድያ ቆሞ ሊሆን ይችላል የዛሬ ሳምንት ሊቀጥል ይችላል መንግስት ተደጋግሞ ተነግሮት ይሄን ማስቆም አልቻለም ስለዚህ እንደ ኢትዮጵያዊ ጠንክረን ከቆም በየቤቱ አኩርፎ የተቀመጠው ኢትዮጵያዊ ሁሉ እንደ ቀድሞ ወደ ኢትዮጵያዊነት ተመልሶ ኢትዮጵያን ላድን ካለ መለወጥ እንችላለን ድሮ ማን መጥቷል ታገለልንም ዛሬም እኛ ነን ባለቤቶቹ ብለን ከተነሳን ይሄን ለውጥ ማምጣት እንችላለን ስለዚህ አየሩን ሚዲያውን አገሩን በህርተኞች ስለወረሩት ኢትዮጵያውያኖች አንገት ደፍተን አገራችን ስትፈርስ ማየት የለብንም እኛ ብዙ እንደ አንድ የኦርቶዶክስ ሃይማኖት ተከታይ እኔንም ይመለከተኛል እኔም ከአባቶቼ ከቅዱስ ሲኖዶስ ጎን ነኝ አንድ መንበር አንድ ፓትርያርክ አንድ ሲኖዶስ አንዲት ሃይማኖት ኦርቶዶክስ ተዋህዶ ተከታይ ነኝ እና በዚህ ይሆናል የምቀጥለው ማለት ነው እና እንግዲህ በጣም በጣም ማለት ነው መናገር ከምንችለው በላይ ልባችን ቆስሏል አዝነናል በቃ እኔ እንጃ ውስጣችን ልባችን እየደማ ነው ስሜቱን የሚያውቅ ያውቀዋል በዚህ አጋጣሚ የሌላ እምነት ተከታዮች በተለይ የእስልምና እምነት ተከታዮች ከጎናችን ቆማችሁ እኔንም ይመለከተኛል የሀገር ጉዳይ ነው ስለዚህ እኛም ከጎናችሁ ነን ያላችሁ ምስጋናችን ከልክ ያለፈ ምስጋና ለእናንተ ይገባል እንዲሁም የፕሮቴስታንት እምነት ተከታዮች ማለት ነው ከሞላ ጎደል ከኛ ጋር የቆማችሁ ለእውነት የቆማችሁ ይመለከተናል ያላችሁ እግዚአብሔር አምላክ የዓለም ብድር ይግባችሁ የእውነት ፈጣሪ ብድራችሁን ይክፈላችሁ
እና እንግዲህ እኔ በህይወት ዘመኔ እንደዚህ አይነት አይቻላቅም የኡነት ማለት ነው ተወልጄ አድጌ 20 ምናምን አመት እድሜ ውስጥ እስከምገባበት ሰዓት ድረስ ክፉ ነገር ገጥሞኝም ከቤተ ዘመድም ከምንም ክፉ ነገር ገጥሞኝ እንደዚህ ጥቁር ለብሼ አላውቅ ጥቁር ነኝ ገላይ አያውቅም ገና አሁን ነው ይሄንን ያየሁት ነገር ግን በእምዬ ኦርቶዶክስ ተዋህዶ በሃይማኖቴ በክሪ በማህተቤ ለመጀመሪያ ጊዜ ጥቁር ማቅ በመልበሴ ደስታ ነው የሚሰማኝ የኡነት ደስታ ይሰማኛል እና መንግስት ሆይ መቼም ሀገራችን እስካሁን ድረስ መንግስት አላት ብለን ነው የምናምነው መንግስት ሆይ ምን ያደረክ ነው ምን አይነት ስራ እየሰራክ ነው የኡነት የምትሰራውን ስራ ለራስህ ታውቀዋለህ ራስን ያዳመጥክ ነው ይሄ ውሳኔ ይሄ ሁሉ ወርጅብኝ በኦርቶዶክስ ላይ መውረዱ ትክክል ነው ብለህ አመነህበት ነው ከራስህ ግብረ አበሮች ጋር ከራስህ ኃይሎች ጋር እንደዚህ አይነት ነገር ውስጥ አንድ እምነት ሀገርን የሚያክል የመሰረተች የሀገር ባለውለታ የሆነች ኦርቶዶክስ ተዋህዶ ይሄን ያህል መገፋት ነበረባት ይሄን ያህል ጥሪ ማቅረብ ነበረባት ይሄ ነው የሷውለታ ክፍያው በጣም ያሳዝናል እንደ አንድ ዜጋ እንደ ኦርቶዶክስ አይደለም እንደ አንድ ዜጋ እንደ አንድ ኢትዮጵያዊት እኔ የሚሰማኝ ስሜት እርግጠኛ ነኝ ኢትዮጵያዊ ነን ብላችሁ ከምታምኑት ሰዎች ጋር ይኖራል ብዬ አስባለሁ ይሄ ስሜት እና መናገር ከምችለው በላይ ልቤ ቆስሏል አዝኛለሁ ተከፍቻለሁ አልቅሻለሁ እኔ ብቻ አይደለሁ መላው የኢትዮጵያ ህዝብ አልቅሷል በዚህ ጉዳይ ይሄ ነገር እልባት ካላገኘ አሁንም የሚቆም አይደለም በእልህ ብዙ ነገር ላይ ይደረሳል ሀገር እስከ መፍረስ መደረሱ የማይቀር ነው እየፈረሰችም ነው ምንም አሁን አገር አልፈረሰችም ብለን አፋችንን ሞተን የምንናገርበት ሰዓት ላይ አይደለንም እውነት ለመናገር እና እንግዲህ በመግቢያ ላይ እንዳስገባሁላችሁም ታማኝ በየነ ምርጥ ኢትዮጵያዊ ለእውነት ሟች ብዙ ለእውነት ሟቾች አሉ የእውነት ከታዋቂ ከሚባሉ ሚዲያ ላይ ከወጡ ኢትዮጵያውያን ታማኝ በየነና የፕሮቴስታንት ፓስተር የሆነው ፓስተር ቢኒያም የኡነት ምስጋናዬ እኔ እንጃ እንዴት እንደማመሰግናችሁ አላቅም ይሄ ነው ለኡነት መቆም ይሄ ነው ኢትዮጵያዊነት ይሄ ነው ሃይማኖትን ማወቅ ይሄ ነው አምላክ አለኝ ማለት ስለዚህ እናንተ ሁለታችሁን የኡነት ከማንም በላይ ከሌሎችም በላይ በዚህን ሰዓት ኦርቶዶክስ በተገፋችበት ሰዓት ከጎኗ በመቆማችሁ በጣም ላቅ ያለ ምስጋናዬን አቀርባለሁ እና መንግስት ሆይ እባክህን እማያስኬድ እማያዘልቅ ይሄ ነገር ታይዘን ገደል ምንገባበት ነገር ስለሆነ እባክህን እጅህን ከቤተክርስቲያን ላይ አንሳ እኔ በህይወት ዘመኔ ቤተክርስቲያን የደረሱልኝ ጥሪ ደወል ስትደውል ሰምቻላቅ የኡነቴን ነው ይህን ሁሉ አመት ተወልጄ ሳድግ በኔ እድሜ በኔ ትውልድ ቤተክርስቲያን ድረሱልኝ ብላ ደወል ያለማቋረጥ ስትደውል ሰምቻ ላውቅ በኔ ዘመን ግን ይሄ መሆኑ በጣም አዝናለሁ ተደርጎ የማይታወቅ በዘመናችን ሆኖ የማይታወቅ ነገር ሲሆን የኡነት እንደ አንድ የዚህ ትውልድ ፍጡር በመሆኔ አዝኛለሁ ይሄንን ከማየት ይልቅ ከዚህ በፊት እግዚአብሔር ቀናቸው ደርሶ የሞቱ ምንኛ ታደሉ አባቶች የተከበሩ ሊቀ ጳጳሳት ሊቃናት እየተገፉ ከቤተ ክርስቲያን ሲባረሩ ከዚህ በላይ ህመም አለ ከዚህ በላይ ለቅሶ አለ ከዚህ በላይ ሀዘን አለ ወይ ጥቁር መልበስ እኮ ሲያንሰን ነው ልባችን ከልብሱ በላይ ጠቁሯል ከስለናል ደምተናል ስለዚህ እባክህን መንግስት ሆይ ሌላው ቀስ እያለ ይደረሳል ግን በሃይማኖት ድርድር የለም ብሔር ጎሳ ዘር ምናምን እሱ እንግዲህ ሀገር ያመጣው ህዝቡን በደም ስሩ የተሰራጨ ነገር ነው ስለዚህ ቀስ በቀስ ሰው ራሱ እየገባው በመጣ ቁጥር ይሄ ነገር ይስተካከላል ነገር ግን በሃይማኖት ደግሞ ድርድር የለም ሃይማኖት ጊዜ ሊሰጥበት የሚገባ አይደለም ጊዜ ልንሰጥበት አንችልም ሃይማኖታችን ተደፍሮ ተገፍተን በጭራሽ ኑሮ የለም ስለዚህ እኔም እንደ አንዲት ኢትዮጵያዊ መስዋዕት ለመሆን ለመሰዋት ዝግጁ ነኝ እንደ አንዲት ኦርቶዶክስ እምነት ተከታይ ማለት ነው እና ይሄ ነገር እንዲታሰብበት እላለሁኝ በግሌ ማለት ነው ሁላችሁም ትልቅ ሚዲያ ያላችሁ በተለይ ድምጽ ያልሆናችሁ ሚዲያዎች አላችሁ እና ትልቅ ዩቲዩበሮች
كنانت بقى بزونا قرن من تابك مالتنا تمسمون على باشو ببوست بكوميونيتي بتاع سوا عندي بدم صوتاتشو سميتاتشو مجلس على باشو ين أنت سميت بزوجين يا بارا تاتا بزوجين كاستاتي مجلس سلازي دمس عند تونون سل بأكبرو الطيق على أنا بيتا كاستي على بجمع لك زي ما لم لبس عيهوي بني زمن هنن مايتي أنا على وكم بتشا عالك إشالو عم بتشالو يوست إن فتاري نمياك نا زابي هرام لك سلامون يا متعلل كذي ما قتل دمو يكرون يا كبر أتو تعمين بينن يا تعجروت النجقر لا تقلعي منستر أبي أحمد يستغلفوتن عندي ونوم له حزبو لا للا أمن التكتاش بعد تقلع يستغلفوتن والسايم الأكت أسكت زابي رام لك هجراتنا السلام يا رجل مسلم كريستيانو سلا هجرات تصلي دعاء درجو إنجدي أملاك كنيا جرنا بيستغلوا زابير على له اللوم نجار عم سكنا له جسالة جسا وجناء وكو ينبون كفونك كوسا كو نبو تنسى هوبلو ودى تقر لبسه بيت عم تكوتا هيدا تمام جنبار نكسة يملك مشران بيتا كريستيانا نياس تاوسا اندمني ليك بماري عمالة امنت دم سرين عالتنكوات على جوهت كنك ان السيراه انتوو ماري ملاسة ونباسة مرنو على بلزيا على بلزيا ملاس كن ندفو هندات تاورا ونبر كن سبرو بيتون كسرا مشيشه گیان کن مات آتن فرا. Amen.